ለጠላ ተጠመቀ ካልን ለጠጅ ምን እንላለን? ሀ ተጠመቀ ለ ተጣለ ሐመርዋ ተንቆረቆረ መ ተሰራ መልሱ ለ ተጣለ ለመጀመሪያ ጊዜ በሀገራችን የተገጣጠመችው አውሮፕላን ማን ትባላለች? ሀ አዲስ አበባ ለ አቢሲኒያ ሐመርዋ እሸት መ ኢትዮጵያ መልሱ ሐመርዋ እሸት አርኪያን የተባለው የድንጋይ አይነት በአገራችን በየትኛው አካባቢ በስፋት ይገኛል? ሀ በደቡብ ለ በምስራቅ ሐመርዋ በሰሜን መ በምዕራብ መልሱ ሐመርዋ በሰሜን ፈረሱላ የምን መለኪያ ነው? ሀ የቁመት ለ የክብደት ሐመርዋ የቅርጽ መ የጉልበት መልሱ ለ የክብደት በዓለማችን ላይ በበርካታ ጦርነቶች ላይ የተካፈለ እንስሳ የቱ ነው? ሀ ፈረስ ለ አህያ ሐመርዋ በቅሎ መ ውሻ መልሱ ሀሌታዋ ፈረስ